ማስተዋቂያ ከኬብሮን ዓለም አቀፍ ሐዋርያዊ አገልግሎት ከያንዋሪ 1/2022 ጀምሮ አስፈላጊ የሆኑ አርስቶችና አማኞች ያሉባቸውን ጥያቄዎች ለመመለስ እንዲሁም መልእክቶቻቸው የዩቲዩብ ገጻቸው ላይ እንደሚሰራጭ እናስተዋውቃለን። የዚህም በረከት ተካፋዮች እንድትሆኑ ዩቲዩብ ገጻቸው አፖስትል ህነሽም ኢትዮጵያ በማለት ላይክ ሰብስክራይብ በማድረግ እንዲሁም የሚተላለፉ መልእክት በየጊዜው እንዲደርሱ ደውሉን ይጫኑ። በተጨማሪም በአማርኛ ቋንቋ የምናስተላልፈው ዩቲዩብ ቪዲዮዎችን ለማግኘት አማርኛ የሚለው ምልክት ይጫኑ። እናንተ ተባርካችኋል። የጌታ ሰላም ለእናንተ ይሁን። የጌታ ቤተሰቦች ዛሬ የምናየው የእግዚአብሔር ሐሳብ የማይጣልና የማይወድቅ የእናንተው ቃል ነው የሚል ነው። ብዙ ጊዜ መጽሐፍ ቅዱስን ስናየውና በደንብ በተለይ የሰው ቃልና የእግዚአብሔር ቃል አናጻጽረን ስንመለከተው የእግዚአብሔር ቃል እንደማይፈርስ፣ የእግዚአብሔር ቃል መጨረሻ እንደሌለው፣ ሁሉ ነገር እንደሚያደርግ እናገራለን። ይህ ቴዎሎጂያን አይዲዮሎጂ በሙሉ እንዳለ እንግባባለን። ይሁ ደግሞ እውነት ነው ማለት ነው። ብዙዎች ያልገባን ግን ሳየው የሰው ቃል ሰው የሚናገረው ራሱ እንደማይወድቅ፣ እንደማይጠፋ፣ እንደማይበርስ፣ ይህ ማለት ከእግዚአብሔር ቃል አንጻር ዘላለማዊነት አለው ማለት ሳይሆን በመጨረሻው ዘመን ሰው በቃሉ እንደሚፈረድ አናምንም። ይውላችሁ ያናየውን ብዙ ጊዜ ማቴዎስ 12ኛው ምዕራፍ 36 እና 37 ጌታ ኢየሱስ በገዛ አፉ የተናገረው ቃል ትዝላችኋል? ሰው የሚናገረው ቃል በመጨረሻው ዘመን በእግዚአብሔር ፍርድ ወይ በእግዚአብሔር ሰዓት ይጠየቅበታል ይላል። በትክክለኛው ቨርሽን በግሪኩ በተለይ ስናየው የማይጠቅም ቃል ሰው የሚናገረው የማይጠቅም ወይም ደግሞ የማይሰራ ይለዋል። ይህን ቃል ስታዩት ከኤፌሶን 4:29 እና 30 ያለው ለሰዎች የማይጠቅም ወይ የማይሰራ ለበረከት የማይሆን ቃል ካንደበታችሁ አይውጣ ሲል ዛኔ በውስጣችሁ ያለ መንፈስ ያዝናል ብሎ ነው ያቆመው። ይህ ደግሞ በእግዚአብሔር ፊት ትጠየቅባታላችሁ ነው የሚለው። አንድ ነገር ልበላችሁ፣ ከአንደበታችን የሚወጣው ነገር፣ ከአንደበታችን የምንለቀው ነገር፣ ከአንደበታችን የምናገረው ነገር ለህይወታችን ራሱ ወጥመድ መሆን እንደሚችል ሰሎሞን ጠበኛ ሰሎሞን ከ3000 ዓመት በፊት በምሳሌ 6:2 እና 3 ካያችሁት አንድ ሰው አየው አለ። በደንብ ተመልከቱ ይቃል። ይህ ሰው ያሰረው ሰይጣንም አይደለም። ይህ ሰው ያሰረው ሌላ ሰው አይደለም። ይህ ሰው ያሰረው እግዚአብሔር አይደለም። ይህ ሰው ያሰረው የሆነ መልአክ አይደለም። በገዛ አንደበቱ ግን የታሰረ ሰው አየው አለ። አያችሁ የምንናገረው ቃላቶች ኑራችን ሊያስሩት ይችላሉ። የምንናገረው ቃላቶች ኑራችን፣ አገልግሎታችን፣ ልጆቻችን፣ ቤተሰቦቻችን፣ የኛው ነገ ማሰር ይችላሉ። words normal አይደለም። ከዚህ የተነሳ ነው no work ብለው ያቆሙት። ይሄ ማለት ያለ ቃል ስራ የለም ማለት መንፈስ ዓለም ላይ ግዙፍ ትርጉም ያለው መንፈስ ዓለም ላይ በጣም ሚጠቀሰው ወይ በእግዚአብሔራው ዓለም ላይ ቁም ነገር ያለው እግዚአብሔራው ዓለም ብቻ ሳይሆን ሰይጣናው ዓለም ላይ ብትመጡም ቃል ጉልበት አለው። አንድ ነገር ልበላችሁ፣ በሰይጣናው ዓለም ስትመጡ አጋንንት ብለን ወይ ደግሞ የጥንቆላ መንፈስ ብለን ለምሳሌ ከወሰድ ነው በቤታቸው ሆኖ አንድ አረጅት እናት ወይ ደግሞ አንድ በጣም ጊዜ እርሜ የፈጀ ትልቁ አባት በአንድ ጎጆ ሆኖ የትና የት ያለው ሰው የሚያስሩት የሚጠቀምበት የሆነ ሚሳይል የለም ወይም ተቀምበት የሆነ ስጋዊ ዋቲኮል የጠረቃ አይደለም። ግን ወርድስ ይጠቀማሉ። የተወጋ ይሁን ይላሉ። ትዳሩ አይቀናው ይላሉ። የተመታ ነው ይላሉ። ነገር ይፍረስበት ይላሉ። በእጁ አን ነገር አይቁም። ያለ ጊዜው አትሙት። ትዳር አያርግ። በአንዳንድ አጋን ተዋለም ስራ አስተያዩት አጋን ስናስወጣ በእግዚአብሔር ጸጋ በሆነ ቦታቸው ላይ ታስሮ ወይ ደግሞ በሆነ ቦታቸው ላይ እንት ተጽፎ የምናገኘው ነገር ከከፈትኮ በኋላ አይቀናለት ይላል። ገና ያለ እድሜው ይሙት ይላል። ከሁሉ ሰው ጋር ይጋጭ ይነ ሚዛኑ ያልጠበቀ ባህሪ ይኖረው ምናምን የምጽፍ ነው የምታገኘው። በወርድ ነው ህይወቱን ያሰሩ ሰውየው። ክርስቲያኖች ብዙ ጊዜ የምንናገራቸው ቃላቶች ግምት ውስጥ አናስገባቸው። እንደ ተራ ሰው ነው የምንናገረው። ከተቆጣን ዝም ብለን እናገራለን። ሰላም ከሆነ ደግሞ ሰላም እናገራለን። ፍሌክሲብል ነን። ምንም በመንፈስ ዓለም ላይ ጉልበት አለው ወይ አንደበታችን የሚል አንድ በሆነ መንፈሳዊ በሚመስል
ግን ሙላት የሌለው ዕቀት ላይ ተደግፈ ነው የምናገረው። ለምሳሌ በቃ የእግዚአብሔር ቃል ብቻ ነው እንትን ስልጣን ያለው የማይሻረው ዘላለም የሚኖረው በሚል የሰው አንደበት ጉልበት እንደሌለው አድርገን መናገር እንፈክራለን እንጀምራለን። ነው ሁለቱም ጉልበት አለው፣ የሰው አንደበትም ጉልበት አለው። ምሳሌ 18 20 እና 21 ትክክል ጳውሎስ ያውቲኮል ሰጠኛ ሰለሞን ሲናገር ሞትም ህይወትም በመላስ ስልጣን ስር ናቸው ነው ይላል። ሞትም ህይወትም የኔና የናንተ አንደበት ሞት ይዞ የመምጣት ጉልበት አለበት፣ ህይወት ይዞ ለመምጣት ጉልበት አለበት። ሞት የመጥራት ጉልበት አለበት፣ ህይወት የመጥራት ጉልበት አለበት። የኔና የናንተ አንደበት በሞት ስር በሞት ከለላ በሞት ፓርት ወይ በሞት ከታገር የተሰለፉ ለምሳሌ እነ በሽታ እነ ደህነት ተስፋ መቁረጥ ጭንቀት ያለማመን በሙሉ በሞት ከታገር ስር ያሉ ሞትን የመጨረሻ ጠላት ከሆነ ስርስሩ ያሉ በሙሉ ማምጣት ጉልበት ካለበት በህይወት ከታገር ስርስሩ ያሉ ጤንነት ረጅም አመት መኖር ማመን በእግዚአብሔር መደሰት የሚሉ ደግሞ የማምጣት ጉልበት አለበት ማለት ነው። አሁን ምን እየተናገርነን ምን እየተናገርነን ትዝላችሁ ይሆናል። 605000 ከእስራኤል ወጡ። መግባት የነበረባቸው ከነአን ሴትና ወንድ ሲቆጠር በግምት 3 ሚሊዮን ይሆናል። በሁለት ፓርት ነው የተከፈሉ። ከ20 አመት በላይ ያሉ ምንድነው ያሉ አንወርሳትም እዚ ነው ምን ሞተው ስሉ ያው እዛው ሞቱ። አንኛ ቆሮንቶስ 10:10 አጥፊ ያጠፋቸው ይላል። ሁለት ሰዎች ካሌብና ኢያሱና ከ20 አመት በታች አሉ ግን እንወርሳለን። ካሌብና ኢያሱ መንፈስ ከሄዱ በኋላ ይውላች ገቡ ይለናል ከነአን። ስለዚህ ነው በዘኍልቍ 14:9 እግዚአብሔር ሲናገር ስለ ኢያሱ ስለ ካሌብ ካሌብ ልጅ ግን የተለየ መንፈስ ለነበር ይላል። ከየትኛው ወገን ናችሁ ዛሬ? አንደበታችሁ ጉልበት አለው? የሚወድቅ ቃል የላችሁም? የማይሰራ ቃል የላችሁም? ለኔጌቲቭ ለፖዚቲቭ ለመልካም ለጥፎ ለመጥፎም አንደበት ይሰራል፣ አንደበት ይሰራል። የሆነ ነገር ይዞ ህይወታችን ቤታችን ላይ ሊመጣ ይችላል። አሁን ያለንበት ኑሮ ከዚህ በፊት የተናገርነው ነው። ነገም የሆነ ኑሮ ደግሞ አሁን እናገረው ነው። አንደበታችን እስኪ እንደዚህ ይበሉ በእግዚአብሔር ፊት እግዚአብሔር ሆይ ይቅር በለኝ ከቃልህ ውጭ የተናገርንበት ቃላቶች እግዚአብሔር ሆይ ምህረት አድርግልኝ። በኢየሱስም አሁን እናገራለሁ አንተ ያልከውን እናገራለሁ አንተ ያልከውን አልናገረውም። ጸጋህ ደግፈኝ በጸጋህ እርዳኝ በኢየሱስም ሻሎም።